ሰላም ለእናንተ ይሁን ተመልካቾቼ እንኳን ወደ ኤሌክትሮሜካኒካል ክሊኒክ ቻናል በደህና መጣችሁ። ዛሬ የመረጥኩት ርዕስ በዋየርለስ ኮሚኒኬሽን ቴክኖሎጂ ስር የሚገኘው የኢንፍራሬድ ሪሞት ኮንትሮል ቴክኖሎጂ ይሆናል። እንግዲህ በየዕለቱ ኢንፍራሬድ ሪሞት ኮንትሮል ያልያዝንበት ቀን አለ ለማለት ይከብዳል። በቤታችን ውስጥ የሚገኙ የተለያዩ consumer electronic products ወይም devices operate ለማድረግ የምንጠቀምበት ቴክኖሎጂ ነው። ለምሳሌ ቴሌቪዥናችንን ኦን ኦፍ ለማድረግ፣ ቻናል ለመቀየር፣ ቮሊዩም ለመጨመር፣ ለመቀነስ ይሄንን ቴክኖሎጂ እንጠቀማለን። ነገር ግን ይህ ቴክኖሎጂ በየቤቶቻችን ውስጥ ያሉ ቅድም የጠቀስኳቸው consumer electronics devices operate ለማድረግ ብቻ ነው የምንጠቀምበት ወይስ ከዛ የዘለለ አገልግሎት ሊሰጥ ይችላል? አያይዘን ኢንፍራሬድ ሪሞት ኮንትሮል እንዴት ይሰራል የሚለውን ለመመለስ እሞክራለሁ። ፕሮግራሙን አዘጋጅቼ ማቀርብላችሁ እኔ ጳውሎስ ነኝ። መልካም ጊዜ መልካም ቆይታ እንዲሆንላችሁ እመኛለሁ። ሰላም። መልካም እንግዲህ ያወራን ያለነው ስለ ኢንፍራሬድ ሪሞት ኮንትሮል ወይም ደግሞ ኢንፍራሬድ ትራንስሚተር ሪሲቨር ቴክኖሎጂ ይሆናል። በመግቢያዬ ላይም ለማስታወስ እንደሞከርኩት ኢንፍራሬድ ሪሞት ኮንትሮል እንዴት ይሰራል፣ እንዴትስ ልንጠቀምበት እንችላለን የሚለውን ሐሳብ አንስቻለሁ። አሁን የምናየው ቲዮሬቲካል ባክግራውንዱ ነው። እንዴት እንደሚሰራ መነሻ የሚሆን ሐሳብ ከያዝን በኋላ በተግባር ደግሞ እንዴት ልንጠቀምበት እንችላለን የሚለውን ፕራክቲካል አፕሊኬሽኑንም ለማየት እንሞክራለን። መልካም ስለ ዋየርለስ ኮሚኒኬሽን ቴክኖሎጂ ወይም ስለ ኢንፍራሬድ ሪሞት ኮንትሮል ከማውራታችን በፊት ስለ ኢንፍራሬድ ራዲዬሽን ወይም ላይት ማውራቱ በጣም አስፈላጊ ይሆናል ብዬ አስባለሁ። ኢንፍራሬድ ራዲዬሽን ምንድነው? ኢንፍራሬድ ራዲዬሽን ኤሌክትሮማግኔቲክ ራዲዬሽን ነው። ለሰው ልጅ አይን የሚታይ አይደለም፣ ምክንያቱም ከቪዚብል ስፔክትረም ውጭ ስለሚገኝ። ኢንፍራሬድ ላይት ለማየት ኢንፍራሬድ ኤልኢዲውን ኦን በማድረግ ምናልባት ዲጂታል ካሜራ ፊት ለፊት ማየት እንችላለን። ኢንፍራሬድ የሚል ስም ለምን ተሰጠው? አሁን እዚህ የቪዚብል ስፔክትረሙ ውስጥ በምናይበት ወቅት የተለያዩ ከለሮች አሉ። ከስር ከታች ሬድ ይጀምርና ኦሬንጅ፣ የሎ፣ ግሪን፣ ብሉ እና ቫዮሌት ብሎ ይቀጥላል። ስለዚህ የስረኛው የታችኛው ከለር ሬድ ነው። ኢንፍራሬድ ራዲዬሽን ደግሞ ከሬድ ከለር ስር ስለሚገኝ ኢንፍራሬድ የሚል ስም ተሰጥቶታል። ኢንፍራ ማለት በታች፣ ስር ትንሽ የሚያንስ፣ ኢንፊሪየር የሚል ትርጉም አለው። ስለዚህ ኢንፍራሬድ የሚል ስም የተሰጠው ከዚህ የተነሳ ነው። በዚሁ አጋጣሚ ስለ አልትራቫዮሌት ካየን አልትራቫዮሌት ደግሞ ከቫዮሌት ከለር የቪዚብል ስፔክትረሙ የላይኛው ጥግ በላይ ስለሚገኝ አልትራቫዮሌት የሚል ስም ተሰጥቶታል። ለምሳሌ በሲኔማቶግራፊ ውስጥ ወይም በቪዲዮግራፊ HD ወይም ሃይ ዴፊኒሽን የሚባል አለ፣ UHD አልትራ ሃይ ዴፊኒሽን። ስለዚህ አልትራ የሚል ከፍተኛ፣ ከፍ ያለ፣ ከፍ ብሎ የሚገኝ እንደማለት ነው። ስለዚህ አልትራቫዮሌት ራዲዬሽን የሚል ስም ተሰጥቶታል። ኢንፍራሬድ ራዲዬሽን ትልቅ ዌቭሌንግዝ አለው፣ በአንጻሩም ደግሞ ትንሽ ፍሪኩዌንሲ ይኖረዋል ማለት ነው በንጽጽር ከቪዚብል ስፔክትረም። ለሪሞት ኮንትሮል ሲስተም የምንጠቀመው ወደ 940 ናኖሜትር ዌቭሌንግዝ ያለው ኢንፍራሬድ ይሆናል ማለት ነው። ስለዚህ ስለ ኢንፍራሬድ ሪሞት ኮንትሮል ሲስተም በምናወራበት ሰዓት ሁለት ነገሮች መነሳት አለባቸው። ኢንፍራሬድ ትራንስሚተር እና ኢንፍራሬድ ሪሲቨር። ሲግናሉን ትራንስሚት የሚያደርግ፣ ሲግናሉን የሚቀበል ማለት ነው። ስለዚህ ሲግናሉን የሚያስተላልፍልን ኢንፍራሬድ
ትራንስሚተር እንለዋለን ያ ማለት በእጃችን የምንይዛት ቲቪ ሃንድሴት ማለት ናት ሪሞት ኮንትሮሏ ኢንፍራሬድ ሪሲቨሩ ደግሞ ቴሌቪዥናችን ውስጥ ለምሳሌ ወይም ዲቪዲ ፕሌየር ውስጥ ወይም ኮንትሮል የሚደረገው ኤሌክትሮሜካኒካል ሊሆን ይችላል ኤሌክትሮኒክ ዲቫይስ ሊሆን ይችላል እዛ ውስጥ የምናገኘው ሪሲቨሩ ማለት ነው ስለዚህ ኢንፍራሬድ ትራንስሚተር እንደ ኢንፍራሬድ ላይት ሶርስ ኢንፍራሬድ ኤልኢዲ ይጠቀማል ኤልኢዲ ማለት ላይት ኢሚቲንግ ዳዮድ ማለት ነው ስለዚህ ከኢንፍራሬድ ኤልኢዲው የሚወጣው ኢንፍራሬድ ላይት ወይም ሲግናል አናሎግ ሲግናል ነው ምክንያቱም ኢንፍራሬድ ኤልኢዲ ባትሪ ሰርኪዩት አናሎግ ዲቫይስ ነው ስለዚህ የሚሰጠን አናሎግ ሲግናል ነው ይሄ አናሎግ ሲግናል ደግሞ ለብዙ ኖይዝ ለብዙ ኢንተርፌረንስ የተጋለጠ ነው ስለዚህ ምን ያስፈልገናል ማለት ነው ካሪየር ፍሪኩዌንሲውን ከፍ የሚያደርግ ያለ ምንም ዲስተርባንስ ትራንስሚትድ እንዲሆን የሚያደርግ ፍሪኩዌንሲ ያስፈልገናል ስለዚህ በዚህ ካሪየር ፍሪኩዌንሲ አማካኝነት ማጁሌት መደረግ አለበት ማለት ነው ማጁሌቲንግ ሲግናል ሜሴጅ ሲግናሉ ነው ወይም ማጁሌት ያልተደረገው አናሎግ ሲግናሉ ነው አሁን እዚህ ለማለት የተፈለገው ማጁሌቲንግ ወይም ደግሞ ካሪየር ፍሪኩዌንሲው ማለት ሳምፕሊንግ ሲግናሉ ፍሪኩዌንሲ ማለት ነው ስለዚህ ኮመንሊ ከ30 እስከ 60 ኪሎ ሄርዝ ያለው ፍሪኩዌንሲ ጥቅም ላይ ይውላል most common የሚባለው 38 እና 40 ኪሎ ሄርዝ ነው most commonly ጥቅም ላይ የሚውለው ፕሮቶኮል ወይም ደግሞ የኢንኮዲንግ ሜተድ የኤንሲ ፕሮቶኮል የሚባለው ይመስለኛል በፊሊፕስ ዴቨሎፕ የተደረገው ፕሮቶኮል ወይም ደግሞ ኮዲንግ ሜተድ ሲሆን 38 ኪሎ ሄርዝ ፍሪኩዌንሲ ይጠቀማል እንደ ሳምፕሊንግ ፍሪኩዌንሲ ማለት ነው ወይም ደግሞ እንደ ማጁሌቲንግ ፍሪኩዌንሲ በሆቢስ የሚጠቀሙት በጣም ኮመን የሆነው ፕሮቶኮል የRC5 ፕሮቶኮል የሚባለው ነው ስለዚህ RC5 ፕሮቶኮል 36 ኪሎ ሄርዝ ካሪየር ፍሪኩዌንሲ ይጠቀማል ለማጁሌሽን የምንጠቀምበት ስኪም ፐልስ ማጁሌሽን የሚባለው PWM ወይም ደግሞ PCM ማጁሌሽን ሜተድስ ጥቅም ላይ ይውላሉ ማለት ነው አትሊስት አሁን በመናየው ፕሮጀክት ውስጥ ጥቅም ላይ የሚውለው እነዚህ ማጁሌሽን ቴክኒክስ ናቸው PWM ማለት ፐልስ ዊድዝ ማጁሌሽን ሲሆን PCM ደግሞ ፐልስ ኮድ ማጁሌሽን የሚል ትርጉም አለው ስለዚህ ይሄኛው አናሎግ ማጁሌሽን ቴክኒክ ሲሆን ይሄኛው ደግሞ ዲጂታል ነው ስለዚህ ይሄኛው አናሎግ ኦቨር አናሎግ ሜተድ የሚል ስያሜ ይሰጠዋል አንዳንዴ ይሄኛው ደግሞ አናሎግ ኦቨር ዲጂታል የሚል ስያሜ ይሰጠዋል ፐልስ ዊድዝ ማጁሌሽን ምንድነው ፐልስ ዊድዝ ማጁሌሽን ወይ PWM ዲጂታል ሶርስን በመጠቀም አናሎግ ሲግናል ጀነሬት ለማድረግ የምንጠቀምበት ቴክኒክ ነው ማለት ነው ስለዚህ PWM ሞስትሊ ዲስክራይብ የሚደረገው በዲዩቲ ሳይክል እና በማጁሌቲንግ ፍሪኩዌንሲ ወይም በካሪየር ፍሪኩዌንሲ ይሆናል ስለ ዲዩቲ ሳይክል ኋላ ላይ በደንብ እናወራለን እንዲሁም ስለ ማጁሌቲንግ ፍሪኩዌንሲያችንን በመመርጥበት ሰዓት ግምት ውስጥ ማስገባት ያለብን አፕሊኬሽን እና ሪስፖንስ ታይም ነው አፕሊኬሽኑ ለምን አፕሊኬሽን ነው የምንጠቀምበት ሞተር ራን ለማድረግ ሞተር ስፒድ ኮንትሮል ለማድረግ ወይም ኤልኢዲ ላይት ሉሚኖሲቲ ወይም ደግሞ ዲም እና ብራይት ለማድረግ ነው የምንጠቀመው ስለዚህ ለምን አይነት አፕሊኬሽን ነው የምንጠቀመው የሚለው አንዱ ነው ሁለተኛው ደግሞ ሪስፖንስ ታይም ማለት ለምሳሌ አንድ ኤልኢዲ ባትሪ እና ፑሽ በተን ሰርኪዩት ሴትአፕ ቢኖረኝ እና ያችን ኤልኢዲ ለማብራት ያንን ፑሽ በተን እየተጫንኩ ኦን ስለቀው ደግሞ ኦፍ የሚሆን ከሆነ ያችን ፑሽ በተን ወዲያውኑ ስጫናት በቅጽበት ያ ኤልኢዲ አይበራም ለምን ብንል ሪስፖንስ ታይም አለው የሚበራው ከተወሰነ ማይክሮ ሰከንድ በኋላ ነው እንዲሁም ያ ፕሬስ ያደረኩት ወይም ዲፕሬስድ የሆነው ፑሽ በተን ስለቀው ወዲያውኑ በቅጽበትም ኦፍ አይሆንም ለምን ብንል አሁንም ሪስፖንስ ታይም ስላለ ከተወሰነ ማይክሮ ሰከንድ በኋላ ነው የሚጠፋው የሚበራው ስለዚህ ሪስፖንስ ታይም ማለት ያ ማለት መልካም ስለ PWM ስናወራ ዲዩቲ ሳይክል አንስተናል አንዱ መገለጫው የPWM ማጁሌሽን ዲዩቲ ሳይክል ምን ማለት ነው እስኪ ከጥሬ ቃሉ እንነሳ ዲዩቲ ማለት ስራ ማለት ነው ስለዚህ ዲዩቲ ሳይክል ስንል ያ ሲግናል
ስራ ላይ የነበረበት ወይም ትራንስሚተሩ ኢነርጃይዝ የተደረገበት ኦን የሆነበት ወይም ደግሞ ሃይ ስቴት ላይ የነበረበት ፔሪድ ወይም ታይም ሲካፈል ፐልስ ፔሪዱ ለዛ ሲካፈል የዛ የፐልስ ዊድዙ ማለት ፐልሱ ኦን የነበረበት ሃይ ስቴት ላይ የነበረበት ወይም ደግሞ ስራ ላይ የነበረበት ኦን ዲዩቲ የነበረበት እሱ ምን ይባላል? ፐልስ ዊድዝ ይባላል። ስለዚህ ፐልስ ዊድዙ ሲካፈል ለኮምፕሊት ፔሪዱ ወይም አንድ ኮምፕሊት ሳይክል ለማድረግ የወሰደበት ሰዓት ለዛ ሲካፈል ዲዩቲ ሳይክል ይሰጠናል ማለት ነው። ይሄ ዲዩቲ ሳይክል በፐርሰንቴጅ ይገለጻል ከ0 እስከ 100%። 0% ማለት ምንም ዲዩቲ የለም ማለት ነው ወይም ኦፍ ነው ማለት ነው ወይም ሎው ስቴት ላይ ነው ያለው ማለት ነው። 100% ማለት ኦልዌይስ ሃይ ወይም ደግሞ ሙሉ በሙሉ ኦን ሆኗል ሃይ ስቴት ላይ ነው ያለው ማለት ነው። ስለዚህ በሎጂክ ቮልት ብናየው በዛ አናሎጂ ማየት ብንችል ማክሲማሙ የዲጂታል ቮልቴጃችን 5 ነው ካል ሚኒማሙ ደግሞ 0 ነው ካል 100% ዲዩቲ ሳይክል ማለት 5 ቮልት ማለት ነው። 0% ዲዩቲ ሳይክል ማለት ደግሞ 0 ቮልት ነው ማለት ነው። እዚህ ላይ መጠቀስ ያለበት ተርም ዲዩቲ ፋክተር የሚባለው ነው። እሱም በጣም አስፈላጊ ነው። ዲዩቲ ፋክተር ማለት ፐልስ ቱ ፖዝ ሬሽዮ ማለት ነው። ፐልስ ቱ ፖዝ ሬሽዮ ማለት ኦን ቱ ኦፍ ሬሽዮ እንደማለት ነው። ኦን የነበረበት ሰዓት ሲካፈል ለኦፍ ለነበረበት ሰዓት ከዲዩቲ ሳይክሉ የሚለየው በዚህ ነው። ስለዚህ ያ ዲዩቲ ፋክተር አጭር በሆነ ቁጥር ፓወር ኮንሳምፕሽናችን ይቀንስልናል። ኤልኢዲው ደግሞ ኦቨርሂት እንዳያደርግ ማለት ኩል ዳውን እንዲያደርግ ይረዳዋል ማለት ነው። ምክንያቱም በመሃል የሚፈጠረው የኦፍ ስቴቱ ወይም ደግሞ ሎው ስቴቱ ከፍተኛ ሲሆን ያው ሬሽዮ ስለሆነ ዲዩቲ ፋክተሩ ትንሽ ይሆናል አጭር ይሆናል ማለት ነው። ያ ማለት ኤልኢዲው እረፍት የሚያደርግበት በቂ የሆነ ሰዓት ያገኛል ማለት ነው። ለምን ብንል ኤልኢዲው ድሮው የሚያደርገው ከረንት በጣም ከፍተኛ ነው። ሪሌቲቭሊ 100 ሚሊ አምፕ እስከ 1 አምፔሬጅ እንትን ድሮው ያደርጋል ይወስዳልና ስለዚህ ሙቀት ስለሚፈጠር በዲሲፔሽን ምክንያት ደግሞ ያው ፓወራችን እንትን ዌስት ስለሚደረግ ማለት ነው። ስለዚህ አንደኛ የፓወር ኮንሳምፕሽናችን ይቀንስልናል። ሁለተኛ ደግሞ በዛ ምክንያት በኦቨርሂቲንግ ምክንያት የሚፈጠረውን ኤልኢዲው ላይ የሚፈጠረውን ጫና ይቀንሳል ማለት ነው። ስለዚህ ፕሮፐርሊ ፋንክሽን እንዲያደርግ ያደርገዋል ማለት ነው። እዚህ ላይ ትንሽ ስለ ዲዩቲ ሳይክል ክላሪፋይ ለማድረግ አንድ ምሳሌ እንይ። ለምሳሌ 3.5 ቮልት አቨሬጅ ቮልቴጅ ጀነሬት ለማድረግ ብፈልግ የሲግናሌ ዲዩቲ ሳይክል 70% መሆን መቻል አለበት። ማለት 70% ላይ ማድረግ መቻል አለበት። ያ ማለት ምን ማለት ነው? ለምሳሌ አንድ ዲሲ ሞተር ቢኖረኝ ያንን ዲሲ ሞተር ከ0 አስነስቼ 100% ራን እንዲያደርግ ለማድረግ የሚያስፈልገኝ ቮልቴጁ 5 ቮልት ነው ብንል ማክሲማሙ። ስለዚህ በተነጻጻሪ በዝቅተኛ ስፒድ ራን እንዲያደርግ ምንድነው ማድረግ ያለብኝ? ቮልቴጁ ላይ ነው መጫወት ያለብኝ። ቮልቴጁን ዝቅና ከፍ የምሰጠውን ቮልቴጅ ከፍና ዝቅ በማድረግ ነው ስፒዱን ከፍና ዝቅ ማድረግ የምችለው። ልክ የቫሪያብል ሬዚስተሩ ሬዚስታንሱን ከፍ ስናደርገው የከረንት እና የቮልቴጅ ፍሎው ይቀንሳል። ስለዚህ ስፒዱ ይቀንሳል። ሬዚስታንሱ በምንቀንስበት ወቅት ደግሞ ያው ፍሎው የሚያደርገው ከረንት ስለሚጨምር ወይም ቮልቴጁ ስለሚጨምር የሞተሩ ስፒድ ደግሞ በዛው መጠን ይጨምራል ማለት ነው። ስለዚህ ለሞተሬ የምሰጠው ቮልቴጅ 3.5 ማድረግ ብፈልግ ዲዩቲ ሳይክሊን 70% ማድረግ አለብኝ። 70% ሳደርገው 5 ቮልት ሲባዛ በ0.7 3.5 ቮልት አቨሬጅ ቮልት ይሰጠኛል ማለት ነው። 0% ዲዩቲ ሳይክል ከሆነ ምን ይሆናል? 5 ቮልት ሲባዛ በ0 ያው 0 ይሆናል ማለት ነው። ስለዚህ ምንም አይነት እንቅስቃሴ የለም ማለት ነው። ኦፍ ሆኗል ማለት ነው ኮምፕሊትሊ። ዲዩቲ ሳይክሊን 100% ባደርገው 5 ሲባዛ በ1 ያው 100% ማለት አንድ ማለት ነው። 100 ሲካፈል ለ100 1 ይሰጠናል። ስለዚህ 5 ሲባዛ በ1 5 ነው። 5 ቮልት አውትፑት አቨሬጅ አውትፑት ይኖረኛል ማለት ነው። ስለዚህ ማክሲማም ፓወር ሰፕላይ እያደረኩ ነው ማለት ነው። ስለዚህ በዚህ መሰረት ነው የዲዩቲ ሳይክል እና የፍጥነቱ እንዴት ሊዛመዱ እንደሚችሉ እዚህ በዚህ በኤግዛምፕል መሰረት ማየት እንችላለን እና የፒደብሊውኤም ጥቅምና የዲዩቲ ሳይክል ተያያዥነቱ
ማየት የምንችልበት ጥሩ ምሳሌ ነው ብዬ አስባለሁ። እዚህም ላይ እንደምናየው ፐልስ ዊድዙ እየጠበበ ሲሄድ ያ ማለት ፐልስ ዊድዙ ባጠበብነው ቁጥር ዲዩቲ ሳይክሉም እያነሰ ነው የሚሄደው። እዚህ ላይ ያለውን ሪሌሽን በማየት ማለት ፐልስ ዊድዙም አሳነስ ነው ማለት የዲዩቲ ሳይክሉም ትንሽ ይሆናል ማለት ነው። ዳይሬክትሊ ፕሮፖርሽናል ነው ማለት ነው። ስለዚህ ዲዩቲ ሳይክሉን በምናሳንስበት ወቅት ወይም ደግሞ ፐልስ ዊድዙ በምናሳንስበት ወቅት አቨሬጅ ቮልቴጁ ዝቅተኛ ይሆናል። ዲዩቲ ሳይክሉ ወይም ደግሞ ፐልስ ዊድዙ ከፍ በሚልበት ወቅት ደግሞ አቨሬጅ ቮልቴጁ ከፍ እያለ ይሄዳል ማለት ነው። እንግዲህ አሁን ጥቂት ደግሞ ስለ ኢንፍራሬድ ሪሲቨር እናውራ። ኢንፍራሬድ ሪሲቨር ፎቶ ዳዮድ ይጠቀማል እንደ ኢንፍራሬድ ላይት ዲቴክተር። ከኢንፍራሬድ ትራንስሚተሩ የሚመጣውን ኢንፍራሬድ ላይት ዲቴክት የሚያደርገው በፎቶ ዳዮድ አማካኝነት ይሆናል ማለት ነው። ስለዚህ ያንን ሲግናል ወይም ላይት ዲቴክት ካደረገ በኋላ እዚህ ላይም ብሎክ ዳያግራሙ ላይ እንደምናየው አምፕሊፋይ ያደርገዋል የመጣውን ሲግናል፣ ፊልተር ያደርገዋል በዚህ በባንድ ፓስ ፊልተሩ አማካኝነት። ከዛ ዲማጁሌት ያደርገዋል ማለት ማጁሌት የተደረገው ሲግናል እንደገና ዲማጁሌት መደረግ አለበት። ስለዚህ ያ ዲማጁሌት የተደረገው ሲግናል ዲማጁሌት አድርጎ ፒውር የሆነ ሎጂክ ሲግናል ይሰጠናል ማለት ነው እንደ አውትፑት። ስለዚህ በዚህ በኩል የምናገኘው ፒውር የሆነ ሎጂክ ሲግናል አውትፑት ይሆናል ማለት ነው። ስለዚህ ወደ ሪሲቨሩ የሚመጣው ሲግናል ዲጂታል ሲግናል ነው ማለት ነው። ኢንኮድ የተደረገው ዲጂታል ሲግናል ወደ ሪሲቨሩ ይተላለፋል ማለት ነው። ስለዚህ ሪሲቨሩ እዚህ ላይ በፎቶ ዳዮድ አማካኝነት ዲቴክት አድርጎ አምፕሊፋይ አድርጎ ፊልተር አድርጎ ዲማጁሌት ያደርግና አውትፑት ሎጂክ ሲግናል ይሰጠናል ማለት ነው። እዚህ ላይ ለማየት የሞከርኩት ስለ አናሎግ እና ዲጂታል ሲግናል አድቫንቴጅ እና ዲስአድቫንቴጅ ነው። ፕሬዘንቴሽን ላይ ብዙ ቴክስት አለ እና ኖርማሊ ፕሬዘንቴሽን በጣም ጥር ምጥን ያለ ቅልብጭ ያለ ያው በስዕላዊ መልኩ የሚገለጽ ፕሬዘንቴሽን መሆን መቻል አለበት እንጂ ብዙ ቴክስት መብዛት የለበትም። ነገር ግን ያንን ያደረኩት ያው የራሴ የሆነ ብሎግ ስለሌለኝ እና የብሎጌን ሊንክ አያይዤ እዛ ላይ ሄዳችሁ እንድታነቡ ለማድረግ ስለማልችል የማንበብ ፍላጎቱ ያለው ሰው ቪዲዮን ፖዝ እያደረገ ማንበብ እንዲችል በሚል ሳቤ ነው ብዙ ቴክስት ለማካተት የሞከርኩትና እዚህ አጋጣሚ በቅርታ ጠይቃችኋለሁ። ስለ አርዱዊኖ ትንሽ እናውራ። አርዱዊኖ እንደ ማይክሮፕሮሰሰር እያወራን ያለነው ስለ PWM ስለሆነ እዚህ ላይ በጣም ወሳኝ የሆነ ፋንክሽን አለ። የአርዱዊኖ ስኬች ላይ ጥቅም ላይ የምናውለው አናሎግ ራይት የሚባለው ማለት ነው። ይሄ አናሎግ ራይት የሚባለው ፋንክሽን የሚረዳን ለምንድን ነው? አናሎግ ኢንፑት ዲጂታል አውትፑት ሲግናል ለማግኘት ይረዳናል ማለት ነው። ስለዚህ ይሄንን ፋንክሽን ወደ አርዱዊኖ IDE ኮል በማድረግ የምንፈልገውን አገልግሎት ማግኘት እንችላለን ማለት ነው። እዚሁ ፋንክሽን ላይ ሁለት ፓራሜትርስ አሉ፣ ፒን እና ቫልዩ የሚባሉ። ፒን የአርዱዊኖ ቦርድ PWM ፒኖችን ይወክላል። ፒኖቹ እነዚህ ናቸው። እነዚህ ፒኖች እንደየአርዱዊኖ አይነቱ ሊለያዩ ይችላሉ፣ የተለየ ቁጥር ሊኖራቸው ይችላል። ነገር ግን በኡኖ በናኖ እና በሚኒ 3 5 6 9 10 11 PWM ፒኖችን ይወክላል ማለት ነው። ቫልዩ የሚወክለው ዲዩቲ ሳይክሉን ነው። ስኬል የተደረገው በ0 እና በ255 ዴሲማል ነምበር ሲሆን 0% ይወክላል፣ 255 ደግሞ 100% ይወክላል ማለት ነው። ስለዚህ ይሄኛው ቫልዩን 255 ሆነ ማለት ዲዩቲ ሳይክሉ 100% ነው ማለት ነው። ስለዚህ ያ ለምሳሌ ሞተር ከሆነ ወይም ደግሞ ኤልኢዲ ከሆነ የሚያገኘው ማክሲማም ፓወር ይሆናል ማለት ነው። ቫልዩያችን 0 ካደረግነው ያ ማለት 0% ዲዩቲ ሳይክል ይወክላል ማለት ነው። ስለዚህ ሞተራችን ወይም ደግሞ ኤልኢዲው ኮምፕሊትሊ 100% ኦፍ ሆኗል ማለት ነው። እዚህ ላይ ደግሞ የምናየው ስለ ሄክስ ኮድ ነው። ምክንያቱም ይሄ ሄክስ ኮድ አርዱዊኖ ስኬች ላይም ልናገኘዋለን አሁን በምናየው ፕሮጀክት ውስጥ። ስለዚህ ስለ ሄክስ ኮድ ማውራቱ በጣም አስፈላጊ ይሆናል። ስለ ሄክስ ኮድ ስለ ቢትስ እና ባይትስ ማውራቱ በጣም አስፈላጊ ይሆናል። የተወሰነ ኖሃውን አይዲያውን እንዲኖርን ማለት ነው። ሄክስ ኮድ ማለት አብሪቬት ተደርጎ ነው እንጂ ሄክሳዴሲማል
ኮድ ማለት ነው። ሄክሳዴሲማል ማለት 16 ማለት ነው። ያ ማለት ቤዝ 16 ነምበር ሲስተም ማለት ነው። ኦክታል ማለት ቤዝ 8 ማለት ነው። ዴሲማል ቤዝ 10 ነው። ባይነሪ ደግሞ ቤዝ 2 ነምበር ሲስተም ይሆናል ማለት ነው። እዚሁ ላይ ስለ ዳታ ኮንቴይነርስ ወይም ደግሞ ቢትስ እና ባይትስ እናወራ። አንድ ባይት 8 ቢትስ ነው። እዚህም ያው ለማየት እንደምንችለው ዝምድናቸውን ለማስቀመጥ ነው የሞከርኩት። ያው ሄክስ ዴሲማል እና ኦክታል ባይነሪ። ስለዚህ 0 በ4 ቢት ሪፕሬዘንት በምናደርግበት ሰዓት ማለት ነው። እዚሁ በተጨማሪ ለማየት የሞከርኩት ስለ ፕሪፊክስ እና ሳፊክስ ነው። በሄክስ ዳታ ፕሪፊክስ እና ሳፊክስ ኦፍትን ታይም ስለሚከሰቱ ይህንን ማየቱ ያስፈልጋል። በተለይ ደግሞ በአርዱይኖ ስኬች ላይም ስለምናገኘው ስለዛ የተወሰነ ነገር ማለቱ አስፈላጊ ነው ብዬ አስባለሁ። እዚህ ላይ የምናየው ቦልድ የተጻፈው ኤፍኤፍኤፍ ሄክስ ዳታው ሲሆን ወይም ሄክስ ኮዱ ሲሆን የመጨረሻው ሳፊክሱ ደግሞ ኤች ወይም ካፒታል ኤች ስሞል ኤች ሊሆን ይችላል። አይደንቲፋየሩ ወይም ኢንዲኬተሩ ነው ማለት ነው። ስለዚህ ኮምፒውተሩ መጨረሻ ላይ እንደ ሳፊክስ ይሄንን ኤች ካስቀመጥ ይሄ ሄክስ ዳታ ነው ብሎ አይደንቲፋይ ለማድረግ ይረዳዋል ማለት ነው። አንዳንድ ጊዜም እንደ ፕሪፊክስ ሊመጣ ይችላል። 0x ወይም ነው ይሄ ሃሽ ወይ የዶላር ሳይን ኢንቨርትድ ስላሽ ኤክስ ኤንድ ኤች የመሳሰሉ ፕሪፊክሶች ሊመጡ ይችላሉ። ስለዚህ እነዚህ በብሉ የጻፍኳቸው በሙሉ ምንድናቸው? አይደንቲፋየርስ ናቸው። ፕሪፊክስስ ኦር ሳፊክስስ። ስለዚህ የአይደንቲፊኬሽን ፐርፐዝ ነው ያላቸው፣ ሌላ ትርጉም የላቸውም። ከነሱ ቀጥሎ የሚመጣው ወይም ከነሱ በፊት የሚመጣው በቦልድ የተጻፈው ነው የሄክስ ፋይላችን ወይም ሄክስ ዳታችን ማለት ነው። መልካም። እስኪ እዚህ ላይ ደግሞ ስለ ማጁሌሽን ስለ ተለያዩ ማጁሌሽን ቴክኒክስ ስለ ሳምፕሊንግ የተወሰነ እንበል። ማጁሌሽን ምንድን ነው? ምክንያቱም ከዚህ በፊት አንስተናል ስለ ማጁሌሽን ፍሪኩዌንሲ ወይም ስለ ካሪየር ፍሪኩዌንሲ። ማጁሌሽን ማለት ሜሴጅ ሲግናላችን ወይም ዳታ ሲግናላችን እዚህኛው ካሪየር ሲግናላችን ላይ ኢምፖዝ ማድረግ ማለት ነው። በሌላ አማርኛ ይሄኛውን ዳታ ሲግናል እንደ ኢንፑት በመጠቀም የዚህኛውን ካሪየር ሲግናል ወይም ካሪየር ፐልስ ትሬን ፕሮፐርቲዎች ለምሳሌ ፍሪኩዌንሲው ወይም አምፕሊቲዩዱን መቀየር ማለት ነው። እና ማጁሌሽን ለምንድን ነው ያስፈልገን ካልን እዚህ ላይ እንደምናየው ዳታ ሲግናላችን ፍሪኩዌንሲው በጣም ዝቅተኛ ነው። የካሪየር ሲግናሉ ፍሪኩዌንሲ ደግሞ ከፍተኛ ነው። እዚህ 8 ኪሎ ሄርዝ ነው፣ እዚህ 1 ኪሎ ሄርዝ ነው። ስለዚህ ይሄኛውን ካሪየር ሲግናል በመጠቀም ዳታ ሲግናላችን የተሻለ የትራንስሚሽን ካፓሲቲ እንዲኖረው ማድረግ እንችላለን ማለት ነው። ለምሳሌ ወረቀት ጠቅልለን ብንወረውረው የሚጓዘው ርቀትና ወረቀቱን ድንጋይ ብንጨምርበት ወይም ድንጋይ ውስጥ አስገብተን ድንጋዩን በወረቀቱ ጠቅልለን ብንወረውረው የሚሄደው ርቀት ሁለቱ የተለያዩ ናቸው። ስለዚህ ድንጋዩን በወረቀቱ ጠቅልለን ብንወረውረው መጣል የፈለግነው ወረቀት ወይም መልእክት የተሻለ ርቀት ሊሄድልን ሊጓዝልን ይችላል ማለት ነው። ስለዚህ ይሄንን አናሎጂ በመውሰድ ወረቀቱ እንደ ዳታ ሲግናል ወይም ሜሴጅ ሲግናል ልንወስደው እንችላለን። ድንጋዩን ደግሞ እንደ ካሪየር ሲግናል ልንወስደው እንችላለን ማለት ነው። ስለዚህ አንዱ ጥቅሙ እሱ ነው። ሌላው ካሪየር ሲግናል ተጠቅመን ዳታ ሲግናላችን ማጁሌት በማድረጋችን ኢንተርፌረንስ ወይም ኖይዝ መቀነስ እንችላለን። ማለት ዝቅተኛ ፍሪኩዌንሲ ያለው ሲግናል ለኖይዝ ወይም ደግሞ ለኢንተርፌረንስ በጣም የተጋለጠ ነው። ስለዚህ ፍሪኩዌንሲውን በመጨመር ማለት ማጁሌት በምናደርገው ሰዓት ለኢንተርፌረንስ ያለው ተጋላጭነት የተሻለ እንዲሆን ያደርገዋል ማለት ነው። ፍሪኩዌንሲው በመጨመሩ በዛው መጠን ያው ባንድዊድዙ ይጨምራል። ባንድዊድዙ ሲጨምር ደግሞ ዳታ የመሸከም ካፓሲቲው ይጨምራል። ስለዚህ የዳታ ትራንስሚሽን ካፓሲቲያችንን በዛው መጠን እንጨምራለን ማለት ነው። እንደ ሶስተኛ ልናነሳው የምንችለው ወይም እንደ አራተኛ ልናነሳው የምንችለው የፓወር ኮንሰምፕሽናችን ነው። ማጁሌት በምናደርግበት ወቅት
የዳታ ትራንስሚሽን ኤፊሺየንሲ የኤነርጂ ወይም የፓወር ኮንሰምፕሽን ኤፊሺየንሲ ይጨምራል ማለት ነው። መነሻዬ ላይ እንዳነሳሁት ማጁሌሽን ማለት የካሪየር ሲግናሉን ፕሮፐርቲ ለምሳሌ አምፕሊቲዩድ ወይም ደግሞ ፍሪኩዌንሲውን በመቀየር የምናገኘው ማጁሌትድ የሆነ ሲግናል ይባላል ብለናል። ምክንያቱም ይሄኛውን ዳታ ሲግናሉን እንደ ኢንፑት ተጠቀማለሁ። እዚህ ላይ እንደምናየው ወጥ የሆነ አምፕሊቲዩድ ወጥ የሆነ ፍሪኩዌንሲ ነው ያለው። ስለዚህ ይሄኛውን ዳታ ሲግናል ኢምፖዝ በማደርግበት ወቅት ሳምፕሊንግ ሲግናሌ ላይ ወይም ደግሞ ካሪየር ሲግናሌ ላይ ማጁሌትድ የሆነው ሲግናል እንደምናየው የተለየ አምፕሊቲዩድ አለው ማለት ነው። ስለዚህ የካሪየር ሲግናሉ አምፕሊቲዩድ ተቀይሯል ማለት ነው። ይሄ የሚሆነው በፓም ወይም ደግሞ ፐልስ አምፕሊቲዩድ ማጁሌሽን ላይ ሲሆን በPWM ደግሞ ፍሪኩዌንሲው ነው የሚቀየረው ማለት ነው። ምክንያቱም አምፕሊቲዩዱ ኮንስታንት ይሆናል፣ ባንድዊድዙ ግን ይቀያየራል ማለት ነው። ፍሪኩዌንሲው ይቀያየራል ማለት ነው። ስለዚህ በዚህም ምክንያት ነው PWM ከFM ጋር ሲሚላሪቲ ያለው፣ PAM ከAM ጋር ሲሚላሪቲ አለው ማለት ነው። AM ማለት አምፕሊቲዩድ ማጁሌሽን ነው፣ FM ደግሞ ፍሪኩዌንሲ ማጁሌሽን ማለት ነው። እዚህ ላይ እንደምናየው በዚህ አጋጣሚ ስለ ፐልስ አምፕሊቲዩድ ማጁሌሽን ስናወራ ስለ ሳምፕሊንግ ቴክኒክም አብረን ማንሳቱ በጣም አስፈላጊ ይሆናል ብዬ አስባለሁ። ስለዚህ ዳታ ሲግናላችንን ሳምፕል በምናደርግበት ወቅት ኦሪጂናል ሲግናሉ ኮንቲኒየስ ታይም ሲግናል ነው። ስለዚህ እሱን ወደ ዲስክሪት ታይም ሲግናል ለመለወጥ ሳምፕል ማድረግ አለብኝ ማለት ነው። ስለዚህ በእያንዳንዷ ሰዓት የተለያየ ሳምፕል ፖይንት ወይም የሳምፕል ቫልዩ አሳይን በማድረግ ይሄንን ሲግናል ሳምፕል አድርገዋለሁ ማለት ነው። እና በዚሁ መሰረት ወደ 3 አይነት ሳምፕሊንግ ቴክኒክስ አሉ። አይዲያል ሳምፕሊንግ የሚባለው እንደምታዩት፣ ሁለተኛው ናቹራል ሳምፕሊንግ የሚባለው ያው የኦሪጂናል ዳታ ሲግናሌን ዌብ ፎርም ይዞ ይሄዳል ማለት ነው። ሶስተኛው ፍላት ቶፕ ሳምፕሊንግ የሚባለው ነው። ቶፑ ፍላት ይሆናል ማለት ነው። ስለዚህ እዚህ ላይ የምናየው ናቹራል ሳምፕሊንግ ታይፕ ኦፍ ሳምፕሊንግ ነው ማለት ነው። ምክንያቱም የዳታ ሲግናሉን ኮንቱር ይዞ ነው እየሄደ ያለው፣ የሱን ዌብ ፎርም ይዞ ነው እየሄደ ያለው። ሳምፕል በምናደርግበት ወቅት የሳምፕሊንግ ፍሪኩዌንሲው ከዳታ ፍሪኩዌንሲው ወይም ከሜሴጅ ፍሪኩዌንሲው 2 እጥፍ መብለጥ መቻል አለበት። አሁን እዚህ ላይ እንደምናየው የሜሴጅ ፍሪኩዌንሲው ወይ የዳታ ፍሪኩዌንሲ ዳታ ሲግናል ፍሪኩዌንሲው 1 ኪሎ ሄርዝ ሲሆን የካሪየር ሲግናል ፍሪኩዌንሲው ግን 8 ኪሎ ሄርዝ ነው። ስለዚህ ከ2 እጥፍ በላይ ነው ማለት ነው። ከዛ ከ2 እጥፍ በላይ በሚሆንበት ሰዓት የኦሪጂናል ዳታ ሲግናላችን ሪፕሬዘንት የሚደረግበት የተሻለ ሪፕሬዘንቴሽን ይኖረዋል። እሱን ዲኮድ በምናደርግበት ወቅት ወይም ዲማጁሌት በምናደርግበት ወቅት የኦሪጂናል በዚህ በዲኮንስትራክሽን ሰዓት ኦሪጂናል የአናሎግ ሲግናሉን ማግኘት እንችላለን ማለት ነው። በነገራችን ላይ ሳምፕሊንግ ፍሪኩዌንሲ ማለት ሳምፕሊንግ ሬት ማለት ነው። ያ ማለት number of samples per second ማለት ነው። ለምሳሌ 8 ኪሎ ሄርዝ ስንል 8000 ሳምፕል ቫልዩስ ወይም ደግሞ ሳምፕል ፖይንትስ per second ማለት ነው። ሳምፕል ፖይንታችን ባሳሳነው ቁጥር የኦሪጂናል ዳታ ሲግናላችንን ዲኮንስትራክት አድርገን ወደ ነበረው ለመመለስ እንቸገራለን ማለት ነው። እዚሁ ላይ በተመሳሳይ የምናየው ስለ PWM ሲግናል ነው። ኦሪጂናል ማጁሌቲንግ ሲግናል ወይም ደግሞ አናሎግ ዳታ ሲግናላችን አለ። እሱ ከካሪየር ሲግናላችን ጋር ኢምፖዝ በማድረግ ይሄኛውን PWM ፐልስ ዊድ ማጁሌትድ ሲግናል እናገኛለን ማለት ነው። ቀደም ብዬ እንደተናገርኩት የካሪየር ሲግናል የፍሪኩዌንሲ ፕሮፐርቲውን በመቀየር እናገኛለን ይሄ ማለት ነው። PAM ደግሞ አምፕሊቲዩድን በመቀየር ይሄኛውን
ፐልስ አምፕሊቲዩድ ማጁሌትድ ሲግናል እናገኛለን ማለት ነው። ስለዚህ PAM አምፕሊቲዩዱ ይቀያየራል፣ ፐልስ ዊድዙ ግን ኮንስታንት ነው። ተቀያያሪ የሆነ አምፕሊቲዩድ ይኖረዋል ማለት ነው። እዚህም ላይ ወይ ፎርሙላ እንደምናየው ማለት ነው። የPWM የሱ ተቃራኒ ነው። አምፕሊቲዩዱ ኮንስታንት ነው፣ ፐልስ ዊድዙ ግን ይቀያየራል። መልካም እንግዲህ እስካሁን ያወራነው ስለ አናሎግ ሲግናል ማጁሌሽን ነው። አሁን ደግሞ ስለ ዲጂታል ሲግናል ማጁሌሽን፣ ምክንያቱም አናሎግ ሲግናላችን ዲጂታይዝ መደረግ አለበት። ምክንያቱም ኋላ ላይ ያው መቆጣጠር የምንፈልገው ኤሌክትሮኒክ መሳሪያ ኮምፒውተር ወይም ደግሞ ማይክሮ ኮንትሮለር በመጠቀም ስለሚሆን ዲጂታል ከሆኑት መሳሪያዎች ጋር ኮሙኒኬት ማድረግ የሚቻለው በዲጂታል መልክ ነው። ስለዚህ አናሎግ ሲግናላችን ወደ ዲጂታል ዳታ መቀየር አለብን ወይም ወደ ዲጂታል ፎርም መቀየር አለብን። ስለዚህ ከዚህ ከአናሎግ ሲግናል ማጁሌሽን በኋላ የሚመጣው የዲጂታል ሲግናል ማጁሌሽን፣ ቀደም ስለ PAM እና PWM አውርተናል። እነዛ አናሎግ ሲግናል ማጁሌሽን ቴክኒክስ ናቸው። ስለዚህ ሲግናላችንን ሳምፕል ካደረግን በኋላ ያንን አናሎግ ሲግናል ወደ ዲጂታል ሲግናል ለመቀየር ሌላ ቴክኒክ PCM የሚባል ቴክኒክ ወይም ሜተድ ያስፈልገናል ማለት ነው። PCM ማለት ፐልስ ኮድ ማጁሌሽን ማለት ነው። ስለዚህ ምንድነው የሚያደርገው? አናሎግ ሲግናሉን ወደ ዲጂታል ፎርም ትራንስፎርም ያደርግልናል ማለት ነው። PCM ሶስት መሰረታዊ ነገሮች ይይዛል። ሳምፕሊንግ፣ ኳንታይዚንግ እና ኮዲንግ ወይም ኢንኮዲንግ። ሳምፕል የተደረገው አናሎግ ሲግናላችን ቀጥሎ ምንድነው መሆን ያለበት? ኳንታይዝ መደረግ አለበት። በነገራችን ላይ ሳምፕል አደረግን ማለት ምን ማለት ነው? ሳምፕል በምናደርግበት ሰዓት አናሎግ ሲግናላችን ወይም ደግሞ ሜሴጅ ሲግናላችን ኮንቲኒየስ ታይም ሲግናል ነው። ስለዚህ ይሄ ኮንቲኒየስ የሆነው ሲግናል ወደ ዲስክሪት ታይም ሲግናል ለመቀየር ምን ማድረግ አለብኝ? ሳምፕል ማድረግ አለብኝ። ሳምፕል ሳደርግ ሳምፕል ፖይንቶችን እመርጣለሁ ማለት ነው። እዚህ ላይ እንደምናየው ይሄ የምናያቸው በሙሉ እነዚህ ነጥቦች ሳምፕል ፖይንቶች ናቸው። በሳምፕሊንግ ፕሮሰስ ኮንቲኒየስ የነበረው ሲግናል ወደ ዲስክሪት ታይም ሲግናል ቀየር ነው ማለት ነው። ስለዚህ የሆነ ፊክስድ ታይም ላይ የሆነ ሰዓት ላይ እዚህኛው ማይክሮ ሰከንድ ላይ አንድ ፊክስድ የሆነ ዳታ አለኝ፣ አንድ ዲስክሪት የሆነ አናሎግ ዳታ አለኝ ማለት ነው። ነገር ግን ሳምፕሊንግ ብቻው በቂ አይደለም። ምክንያቱም ሳምፕል የተደረገው ዳታ እዚህ ፖይንት ላይ እዚህ ሰዓት ላይ ኢንፊኒቲ የሆነ ቫልዩ ሊኖረው ይችላል። ስለዚህ ይሄ ሲግናል ዲስክሪታይዝ የተደረገው ኢን ታይም ነው። ስለዚህ ምን ማድረግ አለብኝ? በተጨማሪ ኢን ስፔስ ዲስክሪታይዝ ማድረግ መቻል አለብኝ ማለት ነው። ስለዚህ ኢን ስፔስ ዲስክሪታይዝ ለማድረግ ምን ማድረግ አለብኝ? ኳንታይዜሽን ቴክኒክ መጠቀም ወይም ፕሮሰስ ውስጥ መግባት አለብኝ ማለት ነው። ስለዚህ ሳምፕሊንግ እንደ ቨርቲካል ላይን ከወሰድ ነው፣ ኳንታይዜሽን ደግሞ እንደ ሆሪዞንታል ላይን ልንወስደው እንችላለን ማለት ነው። ስለዚህ ሆሪዞንታል እና ቨርቲካል ላይን በማስመር አንድ በጣም ዲስክሪት የሆነ ዲስክሪት ኢን ታይም ኤንድ ስፔስ ቫልዩ እናገኛለን ማለት ነው። ፋይናይት የሆነ አናሎግ ዳታ እናገኛለን ማለት ነው። ስለዚህ ኳንታይዝ በምናደርግበት ሰዓት ወይም በኳንታይዜሽን ፕሮሰስ ውስጥ ሲግናላችንን በተለያየ የኳንታይዜሽን ሌቭል እንከፋፍለዋለን። ከዜሮ ይነሳና እስከ እዚህ ላይ ካየን በነገራችን ላይ ይሄ ሲግናል ኳንታይዝ የተደረገው በ8 ቢት ዴፕስ ነው ማለት ነው። እና ከእያንዳንዱ ኳንተም ሌቭል ጋር አሶሺየት የተደረገ ባይነሪ ኮድ ወይም ዲጂታል ቫልዩ አለ። ስለዚህ እያንዳንዱ ሌቭል ከተለያየ ባይነሪ ዳታ ወይም ኮድ ጋር አሶሺየት ማድረግ ኮዲንግ ይባላል ወይም ኢንኮዲንግ ይባላል። ስለዚህ እያንዳንዷ ሳምፕል ፖይንት ዲስክሪት የሆነ ባይነሪ ኮድ አላት ማለት ነው። በ0 እና በ1 የሚገለጽ ማለት ነው። በዚሁ አማካኝነት ነው አናሎግ የነበረውን ሲግናል ወደ ዲጂታል ፎርም ቀይረን ከኢንኮዲንግ በኋላ ወደ ሪሲቨሩ የሚተላለፈው ቢት ስትሪም ይሆናል ማለት ነው። እዚህ ላይ የምናየው ባለ 16 ኳንታ ሌቭልስ አሉት ማለት ነው። ወይም ደግሞ እዚህ ላይ እንደምናየው 4 ቢት ዴፕስ አለው ማለት ነው። እዚህ ላይ ለማየት እንደሞከርነው L የኳንታይዜሽን ሌቭሉ ይወክላል። ስለዚህ L to the power of
n ነው ያ ማለት የመረጥነው የቢት ዴፕሳችን 4 ከሆነ የኳንታይዜሽን ሌቭላችን 16 ይሆናል ማለት ነው to the power of 4 16 ይሰጠናል ማለት ነው ስለዚህ የምንነሳው ከ0 ስለሆነ 0 ተነስተን 15 ድረስ እንሄዳለን ለምሳሌ የቢት ዴፕሳችን 8 ካደረግነው እዚህ ላይ እንዳለው 8 ቢት ዴፕስ ብንመርጥ የኳንታይዜሽን ሌቭላችን ምንድነው የሚሆነው to the power of 8 የኳንታይዜሽን ሌቭላችን 256 ይሆናል ስለዚህ ስንነሳ ከ0 ስለምንነሳ የመጨረሻው ትልቁ ኳንተም ሌቭላችን ምን ይሆናል ማለት ነው 255 ይሆናል ማለት ነው እንግዲህ እስካሁን ስናወራው የነበረው ወደ ማጠቃለያው ደርሰናል ማለት ነው ያ ሁሉ ያወራነው እዚህ ለመድረስ ነው አሁን እዚህ የምናየው ቲፒካሊ የሆነው የቲቪ ሃንድሴት እቺ ሪሞት ኮንትሮሏ ልትሆን ትችላለች ስለዚህ ሪሞት ኮንትሮል አንስቼ ለምሳሌ ቴሌቪዥኑን ቮሊዩም ድምጹን ልጨምር ልቀንስ ብል ለምሳሌ በዚህ ሪሞት ኮንትሮል ውስጥ ድምጽ የሚጨምርልኝ በተን ነምበር 15 ነው ካልኩኝ እሷን ተጫንኳት ማለት ምን ማለት ነው ኮማንድ ሲግናል ትራንስሚት እየተደረገ ነው ማለት ነው ትራንስሚት እየተደረገ ነው ወዴት ነው ትራንስሚት የሚደረገው ቴሌቪዥን ውስጥ ወዳለው receiver ነው ትራንስሚት እየተደረገ ያለው ስለዚህ እችን በተን በመጫንባት ወቅት መልእክት ወደ ፊት ወዳለው ኤልኢዲ ይተላለፋል የሚተላለፈው መልእክት ከኤልኢዲ የሚወጣውን ኢንፍራሬድ ላይት ማጅሌት አድርጎ አናሎግ ሲግናሉን ወደ ዲጂታል ሲግናል ቀይሮ ነው ወደ ሪሲቨሩ የሚያስተላልፈው ማለት ነው ስለዚህ ይችን በተን በመጫን የምትተላለፈው ኮማንድ ሲግናል 3 ነገሮች ትይዛለች አንደኛው ሊድ ፐልስ የሚባለው ነው ወይም ደግሞ አንዳንዴም ሊደር ፐልስ ይሉታል ሁለተኛው ዳታው ነው እዚህም ላይ ማየት እንችላለን ይሄኛው የመጀመሪያው ፍሬም ሊድ ኮድ ነው ሁለተኛው ዳታው ከዚህ እስከዚህ ያለው በአጠቃላይ ዳታው ነው ትራንስሚት የሚደረገው ዳታ ሶስተኛ ደረጃ ስቶፕ ቢት የምትባለው እዚህ ላይ ያለች እዚህ ላይ ለማየት አንችልም እዚህ ላይ ማየት እንችላለን በነገራችን ላይ ይሄና ይሄ ተመሳሳይ ናቸው ያው ለንጽጽር የተለያዩ ዶክመንቶች ላይ በዚህ መልኩ ይጽፉታል ወይም በዚህ መልኩ ይጽፉታል ይሄኛው ቲፒካል የኤንሲ ፕሮቶኮል ነው ስለዚህ ሁለቱም አንድ ናቸው የተለያየ አገላለጽ እዚህ ላይ ዲቫይስ አድሬስ ብሎታል እዚህ ከስተም ኮድ ብሎ ጽፎታል እዚህ ላይ ሊደር ኮድ ብሎታል እዚህ ላይ ሊድ ኮድ ብሎታል እዚህ ጋር ዳታ ኮድ ብሎታል እዚህ ጋር ኮድ እና ኢንቨርስ ኮድ ብሎ ጽፎታል ስለዚህ ተመሳሳይ ናቸው የተለያየ ተርሚኖሎጂ ነው እየተጠቀሙ ያሉት ማለት ነው ስለዚህ 3 ነገሮች ይዛል ብለናል ሊድ ፐልስ ዳታ እና ስቶፕ ቢቱ ማለት ነው እነዚህ 3 ፍሬሞች ምንድነው አገልግሎታቸው ካን ሊድ ኮዱ ኖቲፋይ የማድረግ ስራ ነው የሚሰራው ሪሲቨራችን ላይ ያለው ሲግናል ፒን ትሪገር ያደርገዋል ማለት ነው ኦኬ ሲግናል እየመጣ ነው የሚል መልእክት ነው የሚያስተላልፈው ሲግናል እየተላለፈ መሆኑ ኖቲፋይ የማድረግ ስራ ይሰራል ማለት ነው ይሄ ዲቫይስ አድሬሱ ደግሞ አገልግሎቱ ምንድነው አንዱን ሪሞት ኮንትሮል ከሌላው ሪሞት ኮንትሮል የተለያየ ስለመሆኑ የሚገልጽ አይደንቲፊኬሽን ፐርፐዝ ነው የሚሰጠው ያንኑ ሰው የራሱ ሶሻል ሴኩሪቲ ነምበር እንዳለው ወይም አይዲ ነምበር እንዳለው ልክ ያንኑ ሪሞት ኮንትሮል ዩኒቨርሳል ሪሞት ኮንትሮል እስካልሆነ ድረስ የራሱ የሆነ የአይደንቲፊኬሽን ኮድ አለው ማለት ነው ስለዚህ ይሄኛው ፓርት የሪሞት ኮንትሮሉን የዲቫይስ አድሬሱን የሚያሳይ የማንነቱን የሚገልጽ ነው ማለት ነው እና እዚህ ላይ የመጀመሪያዎቹ 2 ቢቶች ናቸው የዲቫይስ አድሬሱ አንደኛው የዲቫይስ አድሬሱ ሲሆን ሁለተኛው ደግሞ የሱ ኢንቨርስ ነው ማለት ነው የሱ ሎጂካል ኢንቨርስ ነው የሶስተኛው ባይት ወይም 8 ቢት ዴፕስ አለው እዚህ ላይ እንደምናየው እሱ ኮዱ ነው የመጨረሻው አራተኛው ባይት ወይም ደግሞ የመጨረሻው 8 ቢትስ ኢንቨርስ ኮዱ ነው የዳታ ኮዱ የሱ ኢንቨርስ ነው ይሄኛው ኢንቨርስ ኮድ አገልግሎቱ ምንድነው ቬሪፊኬሽን ነው ምንድነው ቬሪፋይ የሚያደርገው ኤረር ነው ቬሪፋይ የሚያደርገው
ይሄ ዳታ ኮዱ በትክክል ተላልፏል አልተላለፈም በትክክል ትራንስሚት ተደርጓል አልተደረገም ብሎ ቬሪፋይ ያደርግልናል ስለዚህ ለኤረር ቬሪፊኬሽን የሚያገለግል ኮድ ነው ማለት ነው ስለዚህ በአጠቃላይ ይሄ ዳታ ትራንስሚሽን ፍሬም የ32 ቢት ፍሬም ፎርማት አለው ማለት ነው እዚህ ላይ ካየን እዚህ ጋር 8 አለኝ 8 ቢት አለኝ እዚህ ጋርም 8 ቢት አለኝ እዚህ ጋርም 8 ቢት አለኝ እዚህ ጋር 8 ቢት አለኝ ስለዚህ በአጠቃላይ ትራንስሚት የሚደረገው ዳታ የ32 ቢት ፍሬም ፎርማት አለው ማለት ነው እና ከስር የምናያቸው 00 FF እነዚህ ሄክስ ኮዶቹ ናቸው ስለዚህ በዚህ በበተን 15 በመጫንበት ወቅት የምትተላለፈው ዳታ ሄክስ ኮዱ ይሄ ነው ማለት ነው 0E እና እያንዳንዷ ባይነሪ እንግዲህ ጠቅለል ለማድረግ እዚህ ላይ የምናየው የቢት ስትሪማችን ነው እና ኢንኮድ የተደረገው በኤንሲ ፕሮቶኮል 32 ቢት ፍሬም ፎርማት ሲሆን ይሄንን ሲግናል ማጁሌት ለማድረግ ጥቅም ላይ የዋለው 38 ኪሎ ሄርዝ ካሪየር ፍሪኩዌንሲ በ50% ዲዩቲ ሳይክል ይሆናል እዚህ ላይ 38 ኪሎ ሄርዝ ማለት ሳምፕል ሬቱን ነው የሚያመለክተው ስለዚህ 38000 ሳምፕል ፐር ሰከንድ ሳምፕል ሬት አለው ማለት ነው እና ባጭሩ ትንሽ ሪካፕ ለማድረግ ይሄ ዳታ ትራንስሚሽን ፍሬም የመጀመሪያው ሊድ ኮዱ ነው ያው ሲግናል መኖሩን ኖቲፋይ ለማድረግ አገልግሎት ይሰጣል ሁለተኛ ቀጥሎ የሚመጣ ዲቫይስ አድሬሱ ነው የመጀመሪያው ባይት የዲቫይስ አድሬሱ ሲሆን ሁለተኛው ባይት ደግሞ 8 ቢት ኮዱ ኢንቨርሱ ነው ማለት ነው የዲቫይስ አድሬሱ ኢንቨርስ ነው ሶስተኛው ባይት ትራንስሚት የሚደረገው ዳታ ያ ማለት በተን 15ን ስንጫን ለምሳሌ እንዳልነው ቮሊዩም ለመጨመር ከሆነ ያ መልእክት የሚተላለፍበት ኮድ ማለት ነው አራተኛው ባይት ደግሞ የሶስተኛው ባይት ወይም የዳታ ኮዱ ኢንቨርስ ማለት ነው አገልግሎቱ ምንድነው ዳታ ኮዱ በትክክል ስለመተላለፉ ቼክ ለማድረግ ወይም ኤረር ቬሪፋይ ለማድረግ ነው የሚጠቅመው ማለት ነው እዚህ ላይ የምናያት ደግሞ የመጨረሻዋ ስቶፕ ቢት የሲግናል ትራንስሚሽኑ ማብቃቱን የሚያረጋግጥ ይሆናል ማለት ነው ሎጂክ 1 እና ሎጂክ 0 ምን አይነት ትርጓሜ እንዳላቸው ማየቱ አስፈላጊ ነው ምክንያቱም ሎጂክ 0 ሲምፕሊ ኦፍ ሲግናሉ ወይም ካሪየሩ ኦፍ የሆነበት 1 ደግሞ ኦን የሆነበት ሳይሆን የሚያመለክተው የቢት ሌንግዙ ነው የሚያመለክተው እነዚህ ኖቲፋይ የሚያደርጉት የፐልሱ ኦን እና ኦፍ ስታተሱን ሳይሆን የሚያሳዩት የቢት ሌንግዙ ወይም ደግሞ የፐልስ ዲስታንሱን ነው የሚያሳዩት በኤንሲ ፕሮቶኮል ማለት ነው ስለዚህ 0 ማለት 562.5 ማይክሮሰከንድ ካሪየር ሲግናሉ ኦን የሆነበት 562.5 ማይክሮሰከንድ ደግሞ ኦፍ የሆነበት ሲግናል ታይሚንጉን ነው የሚያሳየው RC5 ኮዲንግ ሜተድ ቢት ሌንግዙ ሳይሆን አንድንና ዜሮን ባይነሪ ቁጥሮቹን እንትን የሚያደርግልን የሚወክልልን ሲኩዌንሱ ነው ሎው ስቴቱ መጀመሪያ ነው የመጣው ወይስ መጨረሻ ነው የመጣው ወይም ተከትሎ ነው የመጣው የሚለው በዛ መልኩ ነው ኖቲፋይ የሚደረጉት ቀጥለን ማየት ያለብን ሪፒት ኮዱ ነው በመጀመሪያው የበተናችን ፕሬስ አንድ የዳታ ትራንስሚሽን ፍሬም ካለን ከዛ ቀጥሎ ለምሳሌ በተን 15ን አሁንም ዲፕረስ እንዳደረኳት በቆይ ከመጀመሪያው ፍሬም በኋላ የሚመጣ ሌላ ኮድ አለ እሱ ሪፒት ኮድ ይባላል እንደዚህ ማየት እንችላለን ለምሳሌ ቮሊዩሙን ለመጨመር አንድ ጊዜ ስጫነው 20 ከነበረ ወደ 21 ይገባል ነገር ግን ተጭኞ በቆይ ምንድነው የሚሆነው ከ21 ወደ 22 ወደ 23 ወደ 24 እያለ እየጨመረ ይሄዳል ማለት ነው እና በዛን ወቅት ትራንስሚት የሚደረገው ሲግናል ራሱ የመጀመሪያው ፍሬም እስከነዳ ዲቫይስ አድሬሱ ዳታ ኮዱ ኢንቨርስ ኮዱ በአጠቃላይ ሳይሆን የሪፒት ኮዱ የሚይዘው የመጀመሪያው ሊድ ኮድ እና
ስቶፕ ቢቷን ብቻ ነው የሚያካትተው ማለት ነው። ሌላው ከመጀመሪያው ዳታ ፍሬም የሚለየው ሊድ ኮዱ የመጀመሪያው ፍሬማችን ላይ ሃይ ስቴቱ 9 ሚሊ ሰከንድ ሲሆን ሎው ስቴቱ ደግሞ 4.5 ሚሊ ሰከንድ ነው። በሪፒት ኮዳችን ግን የመጀመሪያው ካሪየሩ ኦን የሆነበት ስቴት 9 ሚሊ ሰከንድ ነው፣ ተመሳሳይ ነው። ኦፍ የሆነበት ካሪየሩ ኦፍ የሆነበት ሰዓት ግን 2.5 ሚሊ ሰከንድ። ስለዚህ በዚህ ነው የሚለየው ሪፒት ኮዱ ማለት ነው። ያ ማለት ምን ማለት ነው? ኦሬዲ የተጫነው ተመሳሳይ በተን እስከሆነ ድረስ ዳታ ኮዱን መደጋገም አያስፈልገውም። ኦሬዲ ያ በተን እንደተጫን አይደንቲፋይ ስለሚያደርግ እንትኑን ብቻ ኮማንዱን ብቻ ኤክሲኪዩት ማድረግ ነው የሚጠበቅበት ማለት ነው። ስለዚህ ቮሊዩም ጨምር የሚል ኮማንድ ከሆነ ኤክሲኪዩት እየተደረገ ያለው በተኑን በመጫናችን እሱ ሬፒቲቲቭሊ ኮማንዱ ኤክሲኪዩት እየተደረገ ይሄዳል ማለት ነው። ዳታ ኮዱን መደጋገም ሳያስፈልገን ማለት ነው። ስለዚህ አንድ ኮምፕሊት የሆነ ኮማንድ ሲግናል ለመተላለፍ የሚያስፈልገው 108 ሚሊ ሰከንድ ነው። ስለዚህ አንደኛው ፍሬማችን 108 ሚሊ ሰከንድ ከያዘ ያችን በተን 15 ከ108 ሚሊ ሰከንድ በላይ ተጭኛት ከቆየው ቀጥሎ ያለው ሪፒት ኮዱ ኤክሲኪዩት ይደረጋል ማለት ነው። ስለዚህ እሱም ለ108 ሚሊ ሰከንድ ይቆይና ከዛ በላይ ሲሆን ሁለተኛው የሚቀጥለው ሪፒት ኮድ ይመጣል ማለት ነው። እዚህ ላይ የምናየው 0.56 ሚሊ ሰከንድ እቺኛው ስቶፕ ቢቷ ናት። ባይ ዲፎልት ኤልኢዲው የሚያመነጨው አናሎግ ሲግናል ነው ብለናል። ስለዚህ የአናሎግ ሲግናል ሳምፕል ተደርጎ ኳንታይዝ ተደርጎ ከዛ ወደ ዲጂታል ሲግናል ተቀይሮ ያ ዲጂታል ሲግናል ደግሞ ኢንኮድ ይደረግና ስትሪም ኦፍ ቢትስ ይሄን የሚመስል ወደ ሪሲቨራችን ትራንስሚት ይደረጋል ማለት ነው። ስለዚህ እስካሁን ድረስ ያየነው በሙሉ ጠቅለል ባለ መልኩ እዚህ ማየት እንችላለን ማለት ነው። ያ ሁሉ ቲዮሬቲካል ባክግራውንድ ከቨር ያደረግነው እዚህ ለመድረስ ነው። ስለዚህ አንዷ ሪሞት ኮንትሮል ብዙ ቶፒኮችን አጠቃላይ የያዘች ናት። ብዙ ነገር ልንማርባት እንችላለን። እዚህ ላይ የምናየው ስለ L293D ሞተር ድራይቨር ወይም ደግሞ ዱዋል ኤጅ ብሪጅ ሞተር ድራይቨር አይሲ የሚባለው ነው። ምክንያቱም እስካሁን ድረስ ስናወራ የቆየነው ስለ PWM ሲግናል በመጠቀም የተለያዩ ኤሌክትሮኒክ ወይም ደግሞ ኤሌክትሮሜካኒካል ዲቫይሶችን ኮንትሮል ማድረግ እንችላለን የሚል ስለሆነ ስለዚህ ቶፒኩ ከዛ ጋር የተያያዘ ስለሆነ ዲሲ ሞተራችን ደግሞ ማይክሮ ኮንትሮለሩ ጋር በማገናኘት ዳይሬክትሊ ከዛ የምናገኘው ሎጂክ ሰፕላይ ቮልቴጅ ተጠቅመን ራን ማድረግ ወይም ድራይቭ ማድረግ ስለማንችል ዲሲ ሞተራችንን ወይ ስቴፐር ሞተራችንን ድራይቭ ለማድረግ የሚያስችለን ድራይቨር አይሲ ያስፈልገናል ማለት ነው። ስለዚያ ትንሽ ማውራትና ዲስከስ ማድረግ በጣም አስፈላጊ ይሆናል። ይሄ ዱዋል ኤጅ ብሪጅ ሞተር ድራይቨር አይሲ የምንጠቀመው እንደ ከረንት ቡስተር ነው። ከረንት ኢንሃንስ ለማድረግ ነው የሚያገለግለን። እንዳልኩት ከማይክሮ ኮንትሮለሩ የምናገኘው የሎጂክ ሰፕላይ ቮልቴጁ በጣም ደካማ ስለሆነ ተጨማሪ ኤክስተርናል ፓወር ሰፕላይ ያስፈልገናል። ይሄ ድራይቨር አይሲ 16 ፒን አለው። ሁለት የፓወር ሰፕላይ ፒኖች አሉት፣ VCC1 እና VCC2። VCC1 የሎጂክ ቮልቴጅ የሚያገኝበት ሲሆን ይሄ VCC2 ደግሞ ኤክስተርናል ፓወር ሰፕላይ ከ4.5 እስከ 36 ቮልት ኃይል የሚያገኝበት ፒን ማለት ነው። VCC1 4.5 እስከ 7 ቮልት ሎጂክ ሰፕላይ ቮልቴጅ ሊወስድ ይችላል። የመጀመሪያው በዚህኛው ሃፍ ብሪጅ የምናገኘው 1 to EN የሚባለው ኢኔብል ፒን ሲሆን
በዚህኛው ሃፍ የሚገኘውን ሁለት ቻነል ኢኔብል ለማድረግ ይረዳናል ማለት ነው። ስለዚህ በዚህኛው የመጀመሪያው ሃፍ ኤጅ ብሪጅ 1A እና 2A ኢንፑት ፒኖች ሲሆኑ ከአርዱኢኖ ቦርድ ወደ ድራይቨር አይሲው የሚገባ ኢንፑት ፒኖች ሲሆኑ 1Y እና 2Y ደግሞ አውትፑት ፒኖቹ ወደ ሞተሩ የሚሄዱ ናቸው ማለት ነው። በዚህኛው ሁለተኛው ሃፍ ብሪጅ ደግሞ 4A እና 3A ኢንፑት ፒኖች ሲሆኑ 4Y እና 3Y ደግሞ አውትፑት ፒኖች ይሆናሉ ማለት ነው። እዚህ ላይ 5 እና 4 12 እና 13 ደግሞ ግራውንድ ፒንስ ናቸው። በተጨማሪም እንደ ሂት ሲንክ ያገለግላሉ። ስለዚህ ለዚህ ድራይቨር አይሲ ተጨማሪ ሂት ሲንክ ማስቀመጥ አያስፈልገንም። ግራውንድ ፒኖቹ እንደ ሂት ሲንክም ስለሚያገለግሉ ማለት ነው። ትንሽ ስለ ከረንት ለመጥቀስ ከአራቱም ቻነሎች የምናገኘው ከረንት ሚኒማሙ 600 ሚሊ አምፕ ሲሆን ከያንዳንዱ ማለት ነው ከያንዳንዱ ቻነል ማክሲማሙ ደግሞ 1.2 አምፒር ይሆናል ማለት ነው። ስለዚህ ይሄን ዱዋል ኤጅ ብሪጅ ሞተር ድራይቨር አይሲ በመጠቀም ሁለት ዲሲ ሞተር ድራይቭ ማድረግ እንችላለን ወይም ደግሞ አንድ ስቴፐር ሞተር ምክንያቱም አንድ ስቴፐር ሞተር 4 ተርሚናል ስላሉት ማለት ነው። ዲሲ ሞተራችን ግን 2 ተርሚናል ስላለው በአንደኛው ብሪጅ አንድ ዲሲ ሞተር በሁለተኛው ብሪጅ ደግሞ ሁለተኛው ዲሲ ሞተር ድራይቭ ማድረግ ይችላል ማለት ነው። እንግዲህ የመጀመሪያው ፓርት ይሄን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ።